ሰላም እንዴት ናችሁ ውድ የቻናሌ ቤተሰቦች በዚህ ቪዲዮ ይዤላችሁ የቀረብኩት በ32 ቢት እና በ64 ቢት ፕሮሰሰር ወይም CPU ሴንትራል ፕሮሰሲንግ ዩኒት ያሉ ልዩነትና ለኮምፒውተራችሁ የትኛውን ኦፕሬቲንግ ሲስተም ታይፕ መምረጥ እንዳለባችሁ ላፕቶፕ ስትገዙ የትኛውኑ የፕሮሰሰር አይነት ያካተተ ቢሆን እንደሚመረጥ የሚያሳይ ነው። ቪዲዮውን እንደምትወዱት ተስፋ አድርጋለሁ። በዚህ በኩል ለማንኛውም ለሚኖራችሁ ጥያቄ አሪፍ ምላሽ እንደምታገኙበት አምናለሁ። ቪዲዮውን እስከመጨረሻ ተከታተሉት። በቅድሚያም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት በየጊዜው እናንተን ይጠቅማል ያስተምራል ብዬ የምለቃቸውን ቪዲዮዎች ስለ ኮምፒውተር፣ ስለ ሞባይል በአጠቃላይ ቴክኖሎጂ ነክ ጉዳዮች በቀጥታ እናንተ ጋር እንዲደርሱ ማድረግ ትችላላችሁ። ሲቀጥል ወደ ቪዲዮ ስገባ የኮምፒውተር ጭንቅላት ብለን የምንጠራው CPU ሁለት አይነት ሲሆኑ 32 ቢት እና 64 ቢት ፕሮሰሰር ተብለው ይከፈላሉ። እነኚህ የፕሮሰሰር ክፍሎች የኮምፒውተሩ አቅምና ጉልበት የሚወስኑ ብቻ ሳይሆን የትኛውኑ የሶፍትዌር አይነት መጠቀም እንዳለባችሁም ይገድባሉ። በሁለቱም መካከል በ32 ቢት እና 64 ቢት ፕሮሰሰሮች ያለው ዋና ልዩነት በኮምፒውተር ሜሞሪ አጠቃቀማቸው ላይ ነው። 32 ቢት ፕሮሰሰር ሲባል በሲፒዩ አካል በሆኑት ሬጅስተሮች ላይ እስከ 2^32 ባይቶች ወይም 4 ጂቢ የሚያክል የፊዚካል ሜሞሪ ሎኬሽን ወይም ራም ላይ የሚገኘውን አድራሻዎችን መያዝ ይችላል ማለት ነው። በሌላ አባባል የ4 ጂቢ የሚያክል የሜሞሪ ስፔስ ለራሙ ድጋፍ ይሰጣል ማለት ነው። ለምሳሌ 4 ጂቢ ያለው ኮምፒውተር ብትገዙ በ32 ቢት ፕሮሰሰር በአጠቃላይ 8 ጂቢ ወይም 8 ጂቢ ሜሞሪ ይኖራቸዋል ማለት ነው። እንዲሁም በ64 ቢት ፕሮሰሰር ሲባል በሲፒዩ ውስጥ የሚገኙ ሬጅስተሮች ላይ ወደ 2^64 ባይቶች ወይም 18 ኤግዛባይት የፊዚካል ሜሞሪ አድራሻዎች መያዝ ይችላል ማለት ነው። 18 ኤግዛባይት ሲባል በሐሳብ ደረጃ እንጂ የ64 ቢት ፕሮሰሰር አድረስ የሚያደርጋቸው የመጨረሻ ሊሚት 8 ቴራባይት ብቻ ነው። ቢሆንም ከ32 ቢት ፕሮሰሰር አንጻር የሚኖረው የሜሞሪ ልዩነት ማሰብ ይቻላል ማለት ነው። በነገራችን ላይ ስለ ቢት እና ባይት የማታውቁ ከሆናችሁ ቢት ማለት ትንሽ የኮምፒውተር ዳታ ሲሆን በ0 ወይም በ1 ይወከላል። የነዚህ ቢት ወይም 0 እና 1 ስብስብ በቁጥራቸው 8 ከሆኑ 1 ባይት ተብለው ይጠራሉ። ስለዚህ 1 ባይት ማለት 8 ቢትስ ማለት ነው። ስለዚህ ልዩነታቸውን ያወራነውን የበለጠ ግልጽ ለማድረግ ኮምፒውተር ላይ አንድን ፕሮግራም ወይም ፋይል ለመክፈት የሚከተላቸው ሂደቶች አሉ። እነሱም መጀመሪያ ላይ የፕሮግራሙን ፋይል ከተቀመጠበት ከሃርድ ድራይቭ ወደ ራም መሄድ አለበት። ከዛም ራም ተቀብሎ ወደ ሲፒዩ በማስተላለፍ ፋይሉ ወይ ፕሮግራሙ እንዲፈጸም ወይም እንዲከፍት ያደርጋል። ሃርድ ድራይቭ ከራም እና ሲፒዩ ጋር ሲነጻጸር ፍጥነቱ በጣም ዝግ ያለ ነው። ወደ 32 ቢት ፕሮሰሰር ስንመጣ ፋይሉ ከሃርድ ድራይቭ ወደ ራም ከሄደ በኋላ ሲፒዩ ላይ የፋይሉን ፍጻሜ ያገኛል ማለት ነው። ነገር ግን የ32 ቢት ፕሮሰሰር በአንድ የሲፒዩ ሳይክል ወይም ዙር ፕሮሰስ የማድረግ ችሎታው ወይም የዳታ መጠን 4 ባይት ነው። አጋጣሚ ሆኖ ዳታውን ከ4 ባይት ከበለጠ ግን ሁለተኛ ዙር ይሄዳል። ስለዚህ ፋይሉ ወይም ፕሮግራሙ ሙሉ በሙሉ ወደ ራም ከሄደ የኮምፒውተሩ ፍጥነት ስለሚቀንሰው ይህንን ለማካካስ የግድ የተወሰነውን ፋይል ወይም ፕሮግራሙ ቀርፋፋ በሆነው በሃርድ ድራይቭ እንዲቆይ ይደረጋል። በዚህ ምክንያትም የኮምፒውተሩ ፍጥነት ከ64 ቢት ፕሮሰሰር አንጻር የ32 ቢት ፕሮሰሰር ያነሰ ይሆናል ማለት ነው። ወደ 64 ቢት ፕሮሰሰር ስንመጣ ግን ፕሮሰሰሩ ከ4 ጂቢ የበለጠ ፕሮሰስ ማድረግ ስለሚችል ብዙ ዳታዎች ከሃርድ ድራይቭ ይልቅ በራም ላይ ይቀመጣሉ።
ስለዚህ ኮምፒውተሩ ከ32 ቢት ፕሮሰሰር በተሻለ ፍጥነት ስራውን ማከናወን ይችላል ማለት ነው። ምክንያቱም በ64 ቢት ሲፒዩ በአንድ ዙር እስከ 8 ባይት ያለውን የዳታ መጠን ማከናወን ስለሚችል ማለት ነው። ስለዚህ በትንሽ ጊዜ ከ32 ቢት ፕሮሰሰር በበለጠ ስራውን መስራት ይችላል ማለት ነው። አሁን 32 ቢት ፕሮሰሰር ጊዜ ያለፈባቸው እየሆኑ ነው። ስለዚህ ዋናው ልዩነታቸው የት ላይ እንደሆኑ ተገንዝባችኋል ብዬ አስባለሁ። ወደ 32 ቢት እና 64 ቢት ሲስተም ታይፕ ወይም ኦፕሬቲንግ ሲስተም ስንመጣ በ32 ቢት ፕሮሰሰር ባለው አንድ ኮምፒውተር መጫን የምንችለው የ32 ቢት ኦፕሬቲንግ ሲስተም እና ለ32 ቢት ተብሎ የተሰሩ ሶፍትዌሮች ብቻ ነው። በ64 ቢት ፕሮሰሰር ግን የ32 ቢት ኦፕሬቲንግ ሲስተም ወይም የ64 ቢት ኦፕሬቲንግ ሲስተም የፈለግነውን የመጫን ምርጫ አለን። ነገር ግን የ32 ቢት ኦፕሬቲንግ ሲስተም በ64 ቢት ፕሮሰሰር በመጫናችን ሙሉውን የኮምፒውተሩን አቅም ከመጠቀም እንቀራለን እንጂ ምንም የሚያስደንቅ ነገር አይሰራም ማለት ነው። ሌላም አስቀድመን ላይ እንዳየነው የ64 ቢት ፕሮሰሰር ራምን ከ32 ቢት ፕሮሰሰር ይልቅ መረዳት እንደሚችል አይተናል። ስለዚህ የኮምፒውተራችሁ ፕሮሰሰር 64 ቢት ከሆነ ተመራጭ የሚሆነው ሲስተም ታይፕ 64 ቢት ነው ማለት ነው። የኮምፒውተራችሁ ሲስተም ታይፕ እና ፕሮሰሰር ታይፕ ለማወቅ ከፈለጋችሁ የኮምፒውተራችሁ ኦፕሬቲንግ ሲስተም ዊንዶው 8 ወይም 8.1 ከሆነ እዚህ ጋር ብትመጡና ራይት ክሊክ በማድረግ ሲስተም የሚለውን ትመርጣላችሁ። ከዛም ሲስተም ታይፕ በሚለው ላይ በዚህ መልኩ ታገኙታላችሁ ማለት ነው። ካልሆነም ኪቦርድ ላይ ዊንዶው +E በመጫን እዚህ ኮምፒውተር በሚለው ላይ ራይት ክሊክ በማድረግ ፕሮፐርቲስ የሚለውን ትመርጣላችሁ ማለት ነው። እንደምታዩት ኮምፒውተሬ 64 ቢት ፕሮሰሰር እያለው 32 ቢት ኦፕሬቲንግ ሲስተም በመጫኔ ኮምፒውተሩ ከአቅሙ በታች እንዲሰራ እያደረኩት ነው። በተማርነው መሰረትም ወደ 64 ቢት ኦፕሬቲንግ ሲስተም መቀየር አለበት ማለት ነው። መልካም፣ ከቪዲዮው ጥሩ እውቀት እንዳገኛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ፣ እውቀቱን ለሌሎች ለማካፈል ሼር፣ ለማንኛውም አስተያየትና ጥያቄም ኮሜንት መስጫ ላይ ጻፉልኝ። በቀጣይነትም የቻናሌን ቤተሰብ ለመሆን ሰብስክራይብ ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ እድሜና ጤና እየተመኘሁ ደህና ሁኑ።